يتم ميزان دراسي درس عبر راجمبر تراكي ايدن ابرهام يتم ميزان بسجنت ميديا بيتشا مزافو شزت امتو سمانيه لتامت امرت تاتمه وداتشو فقداتشو يادمتاتشو يتكتات تلاتشو نسلونه نامسر جنالي ያንዳንዱን ቪዲዮ ላይክ ማድረጉን እንዳትረሱ። ለወዳጅ ዘመዶቻችሁ ሰግነት ሚዲያን ሼር አድርጉላችሁና ቤተሰብ እንዲሆኑ ጋብዙልን። ክብረት ይስጥልን። ክፍል 3 በዚያ የድሜ ደረጃዬ ዲቃላ የእንጀራ አባት የእንጀራ ልጅ የሚባሉትን ቅጽል ሰማያዊ ቃላት ፍቻቸውን ተገነዘብኩ። እንደ አባት ሆነ ያሳደገኝ ሙላቱ በላይነህ የናቴ ባል የእንጀራ አባቴ እንጂ ወላጅ አባቴ አለመሆኑን አወቅኩ። እኔም ለሙላቱ የእንጀራ ልጅ እንጂ ያብራኩ ክፋይ ልጅ አለመሆኔን ዲቃላ ማለትም ካልተጋቡ እናትና አባት በዳር መወለድ መሆኑን ተረዳሁ። ከዚህ ጋር ተያይዞ ደግሞ የሁኔታው አዝማሚያ ያላምር ብሎኛል። እንዲያውም ነገር ተበላሽቶብኛል። የኑሮ አለኝታዬ ተናክቶብኛል። የእንጀራ አባቴ ከወላጅ አባቷ ጋር ተዋውቃ ከርታኛለች። የኔን ድካም ሁሉ ሽጣብኛለች በሚለው ጥርጣሬ ጨክኖብኝ ከቤት እንደወጣለት አስገድዶኛል። በርግጥ ወላጅ አባቴ ነው የተባለው መስፍን መንገሻ ጎንደር ከተገናኘንበት ጊዜ ጀምሮ አንዳንድ የኢኮኖሚ ድጋፍ ያደረገልኝ መሆኑ የማይታበል ሐቅ ነው። አባትነቱን ግን ግልጽ አላደረገልኝም። እንዲያውም አባትሽ ነኝ ብሎ ለመናገር ድፍረት የተሳነው ይመስላል። ድፍረት ባይሳነው ኖሮ የእናቴ ዘመድ ነኝ ብሎ ከሚተዋወቀኝ ይልቅ አባትሽ ነኝ ባለኝ ነበር። እና እናቴና የእንጀራ አባቴን ተክቶ ከነርሱ አገኘው የነበረውን የኑሮ ድጋፍ ሊያሟላልኝ ይችላል የሚለው ጥያቄ ቃጭል ባምሮዬ ሲያቃጭል ሰንብቷል። ከእናቴና ከእንጀራ አባቴ ያገኘ የነበረው የሞራልና የኑሮ ድጋፍ ተቋርጦ አባትሽ ነው ከተባለው ሰው ተተኪ የኑሮ ድጋፍ ካላገኘው መጨረሻ የምን ሊሆን ነው የሚለው ጥያቄ በሐሳብ እየተንከላወሰ ነው። ይህንን ሁሉ ሳስብ የሁኔታው መዳረሻ ገና ካሁኑ አደናግጦኝ የህይወት ጉዞዬን አጨልሞብኛል። ችግርን ቆሞ አይጠብቁትም ወይም ደግሞ ራስን ለችግር ዝም ብሎ አይሰጡትም። ከችግር መውጫ መንገዱን ቶሎ ማፈላለግ ያስፈልጋል። በመሆኑም መጀመሪያ ወላጅ አባቴ ነው የተባለው መስፍን ስለ እኔ ያለውን አስተሳሰብ ማወቁ ተገቢ መሆኑን በሐሳብ አውጠንጥኜ አመንኩበት። በዚህ ጉዳይ ላይ ራሱን ጠይቄ መረዳቱ አስፈላጊና ግዴታ ቢሆንም ይህንን መጨረሻ ማድረጉን መረጥኩ። ደርሼ ልጅህ ነኝና ተቀበለኝ ማለቱ ከበደኝ። አዝማሚያውን ለማወቅ ዳር ማለት አለብኝ። እንግዲህ አማራጩ ሂሩታ ኪዳነ ምሕረት የሚገኘውን የመስፍንን ርስትና ጉልት የሚጠብቅለትን ከተጠማኞቹ ሲሶርቦን ከፈረሰኝነት ሹመቱ አምሾውን ከጭቃ ሹመኝነቱ ቆሎን የሚሰበስብለትን በየኔ የተባለውን በቅድሚያ ጠይቆ ስለ እያንዳንድ ሁኔታዎች መገንዘቡ ቀላል መንገድ ሆኖ አገኘሁት። እንዲያውም የቀረውን የክረምት ወራት ጎንደር ሄጄ ከማሳልፈው ይልቅ ከእናቴ ወዳጅ ከወይዘሮ መሰሉ በላይነ ወደ ሂሩታ ኪዳነ ምሕረት ሄጄ ባሳልፈው የተሻለ ሆኖ አገኘሁት። ወይዘሮ መሰሉ በላይነህ ለኔ እንጀራ አባት የሙላቱ በላይነህና ለጓደኛዬ የህብስት አባት የአማረ በላይነህ ታላቅ እህት ቢሆኑም ከህፃንነቴ ጀምሮ በጭናቸው አቅፈው በጫንቃቸው አዝለው ያሳደጉኝ የእናቴና የእናት አያት ወዳጅና ጓደኛ በመሆናቸው እንደ ቅርብ ዘመዴ የማያቸው እርሳቸውን ብቻ ነው። እርሳቸውም ቢሆኑ ወንድሞቻቸውን ለመጠየቅ ወደ ደባርቅ በሚመጡበት ጊዜ ውለው የሚያድሩት ካስፈለገም የሚሰነብቱት ከእናቴ ነበር። ከመንደሩ ልጆችም እኔ ላይ የጠነከረ ፍቅር አላቸው። እኔም የእሳቸውን ቤት እንደ ቤቴ ነው የማየው። ከዚያ በመሆኔ አልጨነቅም፣ የእንግድነት ስሜትም አይሰማኝም።
بمهونم ازياهي جيب كرم سلام آگين چي كبه ينم غار تغنان يچي دس سبلون يندم كرمنا ياسب كتن ما مالت چي اندم ملس قباي كلاي بچين ياوت انت انكتن هسابي لمو دات قواد دنياي لهبستا مارام مكر قواتنا تسمام تايب اللت اتدست اتجبت من اينت هاس دساش پروغرام نياوت اشولجي اندياو من يما برشي جي كرمالو هاكستي منينم نافق انيالج ከአንቺም ጋር ተለያይቶ መከረሙ በጣም አስጨንቆይ ነበር ጥሩ ፕሮግራም ነው ያወጣሹ ተደሰትሽበት አሁን በተመካከርነው መሰረት ከነሐሴ 1 ቀን ጀምሮ እስከ መስከረም 15 ቀን ድረስ የወይዘሮ መሰሉ በላይነህ እንግዶች ሆነን ሂሩታ ኪዳነ ምረት አሳለፍነው የህብስትን ወላጆች በሶስት ቀን ውስጥ እንመለሳለን ብለን አታለልናቸው እኔማ ፍቃድ መጠየቅም አያስፈልገኝም አንዴ ወላጆቿ በራሳቸው ስራ ከቁጥጥራቸው ውጭ አድርገውኛል የተጨነቅነው ለህብስት ብቻ ነበር ለሶስት ቀን ፈቀዱላት ከዚያ በኋላም ይሆነው የወይዘሮ መሰሉ ድርሻ ይሆናል ወይዘሮ መሰሉ መንኩሰው ቆብ ደፍቶ አገኘናቸው የማዕረግ ስማቸውም ከወይዘሮነት ወደ ማሆይነት ተለውጧል ለአዲስ መነኩሴት እንደሚደረገው ደንቡን ጠብቀን ለጥ ብለን ወድቀን ጫማ አግራቸውን ሳመን ዘንድሮ እርጅና ብሶባቸዋል ሲነሱም ሲቀመጡም በጭንቅ ነው ነይማ ያጂ ማለት አብዝተዋል ሲራመዱም ረጃጅም እግሮቻቸው መንገድ አገር ጀምረዋል ያለ ምርኩዝ አይንቀሳቀሱም የወለዱ የከበዱ ሶስት ወንዶች ልጆች አሏቸው የራሳቸው መኖሪያ ቤት በጥንት የቤት አሰራር ባለ ሰባት ወጋግራ አዳራሽ ነው ሶስት ልጆቻቸው ደግሞ ክብ ቅርጽ የሆኑ ቤቶቻቸውን ዙሪያ ገባውን ሰርተዋል ቤቶቹ ራሳቸው የማሆይ መሰሉን ቤት ለመጠበቅ ዘብ ይቆሙ ይመስላሉ የታላቁ ልጃቸው ልጅንጎቻ እርሳቸውን እየረዳች አብራቸው ትኖራለች እርሻቸው ከልጆቻቸው ጋር ባንድ ላይ ይታረሳል ከብቶቻቸው ከልጆቻቸው ከብቶች ጋር ባንድ ረኛ ይጠበቃሉ በሂሩታ ኪዳነ ምረት እጅግ የተከበሩ በድፍን ደምቢያ የታወቁ ሲናገሩ የሚሰሙ አሉ ከሚባሉ ታላላቅ ሴቶች አንዷ ናቸው። በሄድን በሶስተኛው ቀን የሄድኩበት ዋና አላማዬን ዘርዝሬ ነገርኳቸው። ሙላቱን ምነካው ልጅ ከቤቶች በስመ አብ ወልደ መንፈስ ቅዱስ መከራውን አይቶ አሳድጎ ለቁም ነገር ስትደርሽለት ይሄን የመሰለኩ ይተግባር ይፈጥራል። አሬት አባቱ አይዞሽ እኔ ቆጣውና ነገሩን እንዲተው አደርጓለሁ በማግስቱ በየነን አስጠሩት ለብርቱ ጉዳይ እንደሚፈልጉት አስነግረው ልከውበት መጣ እንዴት ዋላችሁ እግዚአብሔር ይመስገን ግባ ገባና ተቀመጥ ተብሎ ድንኳን ጋር ላይ ተቀመጠ አንዴ እኔን አንዴ ህብስትና ተክሮ ተመለከተና ፊቱን ወደማ ሆይ መሰሉ መለስ አድርጎ ባስቸኳይ ይፈልጉሃል ሲሉኝ ጊዜ ደንግጬ ነው የመጣሁት በደህና ነው ማሆይ ደህና ነው ከሰው ጋር ላስተዋውቀህ ብዬ ነው አሉና ቀኝ አመላካሽ ጣታቸውን ቀስረው ወደኔ ያመለከቱ ይችልሽ ታውቃታለህ ብለው ጠየቁት በየነም ወደኔ አተኩሮ እየተመለከተ አይኑ በሐፍረት ተርገበገበ እኔም አይኔን ቁልቁል ተክዬ መሬቱን ማየት ጀመርኩኝ አራኒ እንጃ የት እንደማውቃት ግራ ገባኝ ሰዓት የማውቃት ይመስለኛል እኔ እኮ መልክ መለየቱ ላይ ብዙም አልችልበትም ሰዓት የማውቃት እየመሰለኝ የት እንደማውቃት ግን ግራ ገባኝ እርሷን የሚመስል ሰው ሳታውቅም የለም ትዝም አይለኝም አይ አንተ ነገር አረጀህ መሰለኝ የውብዳርን ወይንም መስፍንን አትመስልህም ድንገት ብሎ በመገረም አይነት አተኩሮ ይመለከተኝ ጀመር በጣም አተኩሮ ሲመለከተኝ ጊዜ አፍሬ አሁንም አንገቴን ደፋው ይህች ቆንጆና ብስልቀይ ሆነችብኝ እኮ የለም ከዮብዳር ይልቅ መስፍንን ቁርጥ ናት አሁንም አወኳት ከዮብዳር የምትወለዱ የመስፍኔ ልጅ ናት እስቲ ነይ ሳሚ ልጄ ብሎ ብድግ ብሎ ቆመ ተነስቼ ጉልበቱን ሳምኩት ሸንጉበቴን በእጁ ይዞ ወደ ላይ አቅንቶ ግራ ቀኝ ጉንጮቼን አገላብጦ ሳማቸው እንባ በአይኑ አቀረረ ደስታ ፊቱን አፈካው የደስታ ሲቃ ከፍተኛ ደረጃ ሲደርስ ሳቅና እንባ ይገናኛሉ ለምን ጊዜው አደገችማ ሆይ
من على تكلتنا لجان دي كصدقه ما دغوا يقدم يميبالو لكاونت لو ادراون او اونتهن اتكلت تاكلو كصدقه لجم تولدو كان قلباو كورد سايتاسب كتف بلو نو ميدرسو انت انديت نش درسشلنيالنا اچون ياوزاوزه وقسا جمره تاريا كزي كناتش غار يدرش ستيج لمن علطيقشنيم مرس لمست اتتشغري زم مسل اما هو يمسلو عالمنيا يتاوقهنا نو يمتطيق اسو اي مولاتو لج مهونوان انجي سلامسفن من يمتاوقو نغر علنا نو انتن زمدي بلا متا متطيق چغروان التردهلات يهم مللكا علبينا بعينو ياقررون امبا بجو يابابسه يهم مللكا راسونا ككككك ادرقه كمبارون جمده انين يايه بزو كتغرمه بهالا اندي هادغشلت اهونس منو مسفن بايش لبو ها اندميون ارغطنيا ني كتولد اندمن ما دغو كو ايقرم انانتا ብሩክ እናትሽ መከራዋን አይታሳድጋ ለዚህ ቁም ነገር አበቃችሽ ደግሞ ተማሪ ነሽ አሉ ወሬ ሰምቻለሁ በየነ ብዙ እንዲናገር እማሆይ መሰሉ ልቡን በነገር ይኮረኩሩት ጀመር ተዘብት ነው አዝመራ እንደዚህ አድጋ ለቁም ነገር በቅታ ስታገኛት ልጄ ልጄ ማለት ጀመራችሁ ምን አደረጋችሁልኝ ብላ ብትጠይቃችሁ የምትሰጧት መልስ ምን ይሆን በጉዳችሁ ወጣችሁ አሉ ማሆይ መሰሉ የትዝብት ፈገግታ ለበየነ ያሳዩ እኔን ምን አድርግ ነው የሚሉኝ ማሆይ እኔ በመስፍን ጉዳይ ከሸካርነት ያልፍ የምሰራበት መብትም ስልጣንም የለኝም እንኳን እኔ መስፍን ራሱ ለራሱ መብትም ስልጣንም የለውም ዋና ባለ መብቲቱና ባለ ስልጣኒቱ የአዲስ አበባ አመቤቱ ወይዘሮ አጸደ መኩሪያ ናቸው እርሱ ከርሳቸው በሚያገኙ የስልጣን ተዋረድ ብቻ ነው የሚሰራው ይህን አድርግ ሲሉት እሺ ይህን አታድርግ ሲሉትም እሺ ሁሉንም የወይዘሮ አጸደን ትእዛዝ እሺ ብሎ እየተቀበለና እየፈጸመ ነው የሚኖረው የትእዛዝ ሰንሰለቱ በእንቢታ ቢበጠስ የሚያስከትለው ችግር በራሱ ላይ እንደሚመጣ ስለሚያውቅ ሲፈራቹ አይጣለው ወይዘሮ አጸደ መኩሪያ ደግሞ ማናቸው የራስ ኤርሚያስ ወንድም የሆኑት የደጃዝማች መኩሪያ ልጅ የጃንሆይ ቅምጥል ናቸው ከመስፍን ጋር ታዲያ ምን አገናኛቸው? ባለቤቱ ድል ተብሎ ተደግሶ ያገባቸው በህግና በስነ ስርዓት በክብር የተረከባቸው የህግ ሚስቱ ናቸው። ሚስቱ ባለቤቱ ምን ሚስቱ እመቤቱ እንጂ ስለሷ ሰምተናል እናውቃለን የሷ ነገር ባይወራ ይሻላል ግን የመስፍን ህጋዊ ሚስቱ ከሆነች ጃንሆይ ለምንድን ነው የሚያቀማጥሏት? እኔ ምን አውቃለሁ? የራሴ ደጃዝማች ዘር ስለሆነሽ ነው? ምን አለ ብዙ ባያናግሩኝ? እባክዎ ይማሩኝ፣ እንዳያሳስሩኝ። የሰወሬማ ብዙ ነው። እውነትም ውሸትም ሊሆን ይችላል። የሚያሳስረ ከሆነማ ተው አትናገር። ግን አንድ የምነግርህ ነገር አለ። መስፍን በዚህች ልጅ ላይ አንድ ሌላ ችግር ፈጥሮባታል። ከእንጀራ አባቷ ጋርም አጣልቷታል ምን በየልንገር ብዙ ነገር አበላሽቷል ሌላው ቀርቶ የሙላቱና የውብ ዳር ተዳር ሊያፈርሰው መሰረቱን አናክቶታል ምን ሆነ መሰለ አሉና ሊናገሩት የነበረውን አቋርጠው ተተው ወሪያቸውን ወደ ጥያቄ ለወጡት ለመሆኑ መስፍን በዚህ አመት ጎንደር መጥቶ እንደነበር አውቀህ ኖሯል በማለት በየነን ጠየቁት አሁን ወደ መከሩ መከባደጃ አካባቢ መጥቶ ነበር እኔም ጎንደር ድረስ ሄጄ ተገናኘቻለሁ ለሥራ ጉዳይ ፈልጋhallo ብሎ ስለላከብኝ ነበር ወደ ጎንደር ሄድኩት ስለረስቱ ስለከብቱ ስለአምሾ ቆሎ በጠቅላላ በደንቢያ ወረዳ ስላለው ሀብት ሁሉ سنነጋገር ሰንብተን ከጥቂሄር ጋር ወደ ባህር ዳር በመስፍን መኪና ሄዱ እኔም ያንኑ ለት በበራሪ ተሳፍሬ ቆላ ድባ ገብቻ አደረ መስፍን በዚያ ወደ አዲስ አበባ ጉዞን እንደሚቀጥልና ጠቀሄር ግን ወደ ጎንደር እንደሚመለስ ነግረውኛል ለክ ነህ በየነ ያን ቀን መሆን አለበት ከናዝመራ ጋር የተገናኙት ከነርሱ ጋር ከተገናኙ በኋላ ወዲያውን ወደ ባህር ዳር መሄዳቸውን አዝመራ ነግራኛለች አይደለም አዝመራዬ እንደዚህ አይደል ያልሽ አሉኝ ፊታቸውን ወደ እኔ አዙረው
አሁን እንደዚሁ ነው የነገርኩት ብዬ መለስኩላቸው ማን ሆነ መሰለ አሉና አማ ሆይ መሰሉ ቀደም ብለው ወሬውን ካቋረጡበት አረፍተ ነገር ጀመሩት ይሄውል አዝመራይንና ህብስቴን ጎንደር ከተማ ቸቸላ ያገኙዋቸዋል አዝመራይ ልጁ መሆኗን በመልኩ አይለያታል መቼስ ቁርጥናቱን አይደለም የምትመስል መለየት አላቃተው የማነሽ ልጅ ብሎ ይጠይቃታል አባቴ ሙላቱ በላይነህ ይባላል እናቴ ደግሞ ዮብዳር ስባቱ ትባላለች ትልና ተነግሯለች ወይም እኮ አባትሽ ነኝ ነገሩን በሚስጥር ያጁ ብሎ መክሮ ዘክሮ ዘዲዮን አስተምሯት ቢሆን ኖሮ ይሄ ሁሉ ችግር ባልደረሰም ነበር እብስቲ እንደሆነ ቸርሷ ነገር አይሆንላትም የጓደኛዋ ሚስጥር መደበቅ ትችል ነበር ዝም ብሎ የእናቴ ዘመድ ነኝ አጎትሽ ነኝ ይልና ገንዘብ ይሰጣታል ማን ነው ቴ ያ ቀደም ስሙን የጠራሽው ስሙ አይያዘኝም አዎ አዎ አሁን ትዛለኝ ጥቂሄር በሚባሉ አማካኝነት ልብስም ጫማም ጌጣጌጥ መሳይም ይልክላታል ምን ለሷ ብቻ ለህብስትም ጭምር እኩል ይልክላቸዋል ትምህርት ቤት ሲዘጋ እና አባ ሞኜ ልብሱንም ለብሰው ገንዘቡንም ይዘው በጌጣጌጥ ተንቆጥቁጠው ወደ ወላጆቻቸው ከተፍ ይላሉ የገንዘብ ማግኘታቸው ነገር በወላጆቻቸው ዘንድ ጥርጣሬን ያስከትላል እኛ ከሰጠናቸው ውጪ የልብስና ጫማ ጌጣጌጥ ከምን አመጣችሁት አንቺ አዝመራ ሲህን ሁሉ ገንዘብ ከምን አገኘሽው ተብሎ ይጠየቃሉ እና አጅሬ ደግሞ የሆነውን ነገር ዝግዝግ አድርጎ ይናገራሉ በዚህ ጊዜ ሙላቱን ቧዘራፍ ማለት ይጀምራል ቤቱ ይረበሻል ከዮብ ዳር ጋር እስከ መፋታት ሊደርሱ ሲሆኑ ጊዜ ቤተ ዘመድ ተሰብስቦ አዝመራዬ ከቤት እንድትወጣ ተወስኖ ይህን ክረምት እንኳን ማሳለፍ ያጣ ነው ከዚህ ከኔ ዘንድ መታ የተቀመጠችው እና ታዲያ ምን አለ ትምህርቷን እንኳን ቢያስጨርሷት አንተ ራስህ አማላጅ ሆነ ብትነግረው ብለው ሲጨርሱ በረጅሙ ተነፈሱ ኦፍ ብለው ድካማቸውን አራገፉና የበየነ መልስ ለመስማት አይናቸውን አፍጥጠው ይመለከቱት ጀመር አይ እኔ ከዚህ ነገር እንኳን አልገባም በሌላ ሰው ብታስጠይቀው ይሻላታል አንድ ቀን ሲያቀብጠኝ ነገሩን አንስቼበት ነበር በኔ ላይ የደረሰውን ስድብና ዘለፋ እኔ ብቻ ነኝ የማውቀው ሁለተኛ ይህን ጉዳይ እንዳላነሳ ማስጠንቀቂያ ተነግሮኛል ይህ ነገር ሲነሳበት የሚያደርገውን ቢያዩ አጠገቡ መቅረብ ያስፈራውታል ምን ብለህ ነው ነገሩን ያነሳህበት አሁንስ ጊዜው ረዝሟል የውብዳር ባላግብታ ወደ ደብር ቃብ ሄደሽ ባመቱ ይመስለኛል ለስራ ጉዳይ ጠርቶኝ መስፍን ዘንድ አዲስ አበባ ሄጄ ነበር የተጠራውበትን ጉዳይ ጨርሼ ወደ አገሬ ለመመለስ መስፍንን ስሰናበት የዚህችንም ልጅ ጉዳይ ሆን ብዬ አነሳሁበት ቢሮው ውስጥ ከሁለታችን በስተቀር ሌላ ማንም ሰው አልነበረም ስፈራ ስቸር ህፃኗ በቂን ክብካቤ እያገኘሽ ማደግ ይገባት ነበር በዚህ ሁኔታ ልትቆይ አይገባትም አስበህበት በጥሩ ሁኔታ የምታድግበትን ዘዴ ብትፈጥርላት ምን አለ አልኩት ሁኔታውን አስረድቼ ለማሳመንና አስፈላጊውን ለማስወሰን በድፍረት ያቀረብኩት ጥያቄ ነበር ሐሳቤና ጥረቴ ግን አልተሳካልኝም ጥያቄ በመስፍን ዘንድ ተቀባይነት ሳያገኝ ቀረ የዛር በሽታው ተነስቶበት በጣም ተቆጣ ሌላ ሰው ቢሆን ያ የቁጣ በሽታው ሲነሳበት ከፊቱ ባልቆመ ነበር እኔ ግን ስለለመድኩት በቁጣ እየተንጨረጨረ የሚያረደውን የስድብና የርግማና ዳ ጨርሶ ለውይይት እስከሚለሰልስ አንገቴ እንደፍች የጠበቅኩት በእኔ ላይ ያወርድ የነበረውን የስድብና የርግማና ዳ በአእምሮ የቆልሎ ከጨረሰ በኋላ ራሱ ባመጣው የቁጣ ጥያቄ ለንግግርና ለክርክር ጋበዘኝ ቁጣውን ገታ አድርጎ ድምፁ በንዴት እየተሰባበረ ለመሆኑ ለልጅቱ ከኔ አንተ ትቀርባታለህ ስለ እርሷ አንተንስ የሚያገባህ ነገር አለ ለዚህ የምትሰጠኝ ምን መልስ አለ አለኝ የምሰጥ መልስ ይኖረኛል ለልጅቱ ከአንተን ያልቀርባትም ከአንተ የቀረበ ከእናቷ በስተቀር ሌላ ዘመድ የላትም ይህንን አውቃለሁ አንተም አትነግረኝም እህል ካፈር መለየት የምችል የሰው ዘር ፍጡር ነኝ እንኳን ይህን ብዙ አውቃለሁ ታዲያ አንተ እንድታውቀው የምፈልገው ለልጅቷ ካንተ የቀረመ ዘመድ የላትም ካልን ልጅቷ ላንተ የቀረበችውን ያህል ደግሞ ካላንተ በስተቀር የመርዳት የማልበስ የማብላት የማጠጣት
በጠቅላላ አንከባኩ የማሳደግ ግዴታና ኃላፊነት ያለበት ሌላ ሰው ያለመኖሩን ነው። ልጅን ወልዶ መጣል አስነዋሪና መጥፎ ድርጊቶች ሁሉ የበለጠ መጥፎ ድርጊት ነው አልኩት። ኦፋ ጥያቄ በዚህ አንተን የሚያገባህ ምን ነገር አለ? ለዚህ መልስ እንድትሰጠኝ ነው መጠይቅህ አለኝ። እኔም ለምን አያገባኝም? ያንተ ልጅ የኔ ልጅ አይደለችም? ደሞ ሲውብ ዳርና ጭጭ ያጋባው እኔ አይደለሁም? አሁንም የምመክርህ ልጅቷ ያንተን እርዳታ ትፈልጋለች። እርዳት አሳድጋት። እርሷም እንደሌሎቹ ልጆች ሁሉ ስታረሽ ትጦራለች፣ ስትሞት ትቀብራለች። ማን ይርዳት ማን ብዬ ሳልጨርስ ንግግሬን አቋርጦ እንደ ተናጣቢ ላብ እጅና እግሩን እያንፈራገጠ ተነስቶ ቆመና ዝም በል ካለኝ በኋላ ከቢሮው ወለል ላይ ትንሽ ትንሽ ተንጎራደደ። እኔም ከወንበር ከተቀመጥኩት ተነስቼ ቆሜ እሱን አተኩሬ እየተመለከትኩ የሚለኝም መጠባበቅ ጀመርኩ። ከዛም ብለህ ብለህ የውብ ዳርን አጭቼ አጋባው አልከኝ። ስማ፣ ለመሆኑ የውብ ዳርን አጋብተኸኛል? ለግርድናና ለሰራተኛነት አስማማኸኝ እንጂ አጭተህ አጋባኸኝ አለኝ። እኔም ደንገጥ አልኩና ሚስት ባትሆንም የጭንገረድ ሆና ልክ እንደ ሚስት እንድታገለግል ያጨኋት ያግባባኋት እኔ በመሆኔ እንጂ ሚስት አድርጌ አጋባው ማለት አይደለም ማለት። እሱም ማለትህ ነው እንጂ አጋባውህ ከማለት ሌላ ለጋብቻ ምን አይነት ቋንቋ ልታመጣለት ነው? ምንስ ቃላት ልታገኝለት ነው ማለት? ሚስት ናትስ አላልኩም አልኩኝ። እንግዲያው እሱም ስለዚህ ጉዳይ ዳግመኛ እንዳታነሳብኝ፣ እንዲያውም ባለቤቴ ዲቃላ ወልዷል ብላ ከሳ ንብረቴን ሁሉ በካሳ ወርዳ ለማስቀረት ከዘመድ አዝማዶቿ ጋር ስትመክርብኝ እንደምትውል ደርሼበታለሁ። ማስረጃ የማጣት ጉዳይ ነው። ቤቴን ለማፍረስ ሀብትና ንብረቴን ለማስወረስ የተላክብኝ መልእክተኛ ነህ ማለት ነው። ማን ይሆን አንተን እንደ ሰዓት ሞልቶ የላከብኝ? የርስት የጌታ ስላደረግኩ ጠላቴ ደመኛ የሆነ መጣህብኝ? እጸድቅ ብዬ ባቅፋት አንቀላፋት አሉ አባቶች ሲተርቱ። በል ወንድሜ ውጣልኝ፣ ከቢሮዬ ውጣልኝ፣ ስራ ልስራበት አለኝ። እኔም ያንተን የወንድሜ የጌታዬን ቤት ለማፍረስና ንብረትህንም ለማስወረስ የምላክብ ጉድ አይደለሁም። በደስታ ጊዜ አብሬ ተደሳች፣ በችግር ጊዜ ከሁሉ ቀድሜ ከጎንህ የምሰለፍ፣ በሐዘንህም ጊዜ አብሬ ሐዘንተኛ መሆን ወንድምህ ነኝ እንጂ ጠላትህም ደመኛህም አይደለሁም። እኔ ነኝ በአንተ ላይ እንደ ሰዓት ተሞልቼ የምላክብህ? አረ እግዚአብሔር ይልህ። ምን አይነት ክፉ ሰው ነህ? ሰድበህ ለሰዳቢ ረግመህ ለረጋሚ ለምን ትሰጠኛለህ? ፊት አውራሪ መንገሻ ቢሆኑ እንዲህ አመናጭቆ አያናግሩኝም ነበር፣ አክብረው ያስከብሩኝ ነበር። አንተ ግን ብዬ እምባ ባይኔ ተንሸርፍፎ ሞላ። አልቅስ አልቅስ አለኝ። እንደገና አንተ ግን ትሰድበኛለህ፣ ሁልጊዜ ታዋርደኛለህ። አሽከርህም ብሆን የቅርብ ወንድም ዘመድህ ነኝ። እኔ ደግሞ ልነግርህ የደፈርኩት የሚነግረውና የሚመክረው ዘመድ ወዳጅ የለውም እንዴ የሚለው ሐሜታ ጆሬን በስቶ ሊጥለው ስለቀረበ ነው። የውብ ዳር ብትከስህስ ጉድ አይባልም። ልጅህ አይደለችም አትባል። ስለ ልጅነቷ መስክሩ ብንባል መመስከራችን የት ይቀራል አልኩት በተቋነን የለቅሶ መሰል ድምፅ። እሱም እኮ ሂድና ክሰሺ፣ እኔ መሰክርልሻለሁ በልና ንገራታ። ብትከሰኝ ደግሞ ከእኔ ምንም የምታገኘው ነገር የላትም። ልጅቱን በህጋዊ መንገድ አውቄ አልተቀበልኳትም። አውቄ እስካልተቀበልኳት ደግሞ ልጅቷ ከእናቷ ጋር ካልሆነ በስተቀር ከእኔ ጋር ምንም አይነት ህጋዊ መተሳሰር ሊኖራት አይችልም። ይህም በተመለከተ የህግ አማካሪዬ የህግ አንቀጽ ጠቅሶ ነግሮኛል አለኝ። አሁን ቁጣው በረድ እያለለት መጣ። የእኔም በስጨት ብሎ መናገር ሳያስታግሰው አልቀረም። ንግግሩንም በመቀጠል አሁን የህግ ጠበቃዬ የህግ አንቀጽ ጠቅሶ ነግሮኛል። አረፍተ ነገሩን ከደገመው በኋላ ህጉንም በማስታወሻ መዝገቤ መዝግቤዋለሁ፣ ከፈለገ ላሳይህ ብሎ ማስታወሻውን መገላለጥ ጀመረ። እኔም ወደ ህጉ ምን ወሰደህ ወንድሜ? እኛ በቤታችን እንዲህ ያለ ነውረኛ ስራ አንሰራም። የታመነሽ ልጅህን ልጅ አይደለችም ብለህ የምትክድበት ምክንያት ያለ አይመስለኝም። ህጉንም አላይም ይቅርብኝ። ልጅን ካዴ የሚል ህግም ያለ አይመስለኝም። ድሮ በአገራችን በጎንደር ለተገደለ የሚቆም ፍትሐ ነገሥት የተማረ
በሞያው የበሰለ የወንድም ጠበቃ ቦምበሮችና በንጉስ ችሎት እየቆመ የሚሟገት እንደነበረ ሰማለሁ። ይሄንንም ልል የቻልኩት በጎንደር የታወቁት ከለላው ደርቤ የተባሉት ጠበቃ በጣም የታመኑ ለጎንደር ህዝብ ዋስ ጠበቃ የሆኑ ለደሃ በነጻ ቆመው የሚሟገቱ የታመመ ጠያቂና የተጣላ አስታራቂ በመሆናቸው በህዝብ ዘንድ የታመኑ እንኳን አወናባጅ ሊሆኑ ድሃ ያልሆነው ሁሉ ድሃ ነኝና በነጻ ቁምልኝ እያለ የሚያወናብዳቸው ብዙ በመሆኑ በማየቴ ነው። ስለዚህ ልጅህን ካድ ያለህ ጠበቃ ምናልባት ካወናባጆቹ ጠበቆች አንዱ ሊሆን ይችላልና ተጠንቀቀው። ይህ የጠቀሰልህ ህግም አስመስሎ ከልጅ ጋር አደባባይ ሊያቆምህና ገንዘብህን ሊበላ አስቦ የነገረህ ማወናበጃ አንቀጽ ይሆናል አልኩት። አባትና ልጅን የሚያካክድ ህግ የለም አልኩት። እሱም ህጉን እኔ ራሴ አንብቤዋለሁ። ዳዊት ደጋሚ ብጣ አይደለህም እንዴ? ይህንም ማንበብ አያቅትህም። ይኸውልህ ይሄ የፍትሐ ብሔር ህግ ነው። ጠበቃዬ የጠቀሰው የህግ አንቀጽም ከዚህ ውስጥ ነው የሚገኘው። አንቀጽ 721ን እንካ አንብበው አለና አንድ ትልቅ መጽሐፍ አሸከመኝ። አንቀጹን ደግሜ ደጋግሜ ያነበብኩት ግን ሊገባኝ አልቻለም። ብቻ የህግ አዝማሚያ መስፍንን የሚደግፍ ስለመሰለኝ የውብዳር ጉዳይ አሳስቦኝ በሐዘን ተቃጠልኩ። መስፍን እርሷን ለመሞገት ምን ያህል መዘጋጀቱን በማወቄ እርር ትክን ብዬ በገንኩ በሸው በተረታና ሙትት ባለ ስሜት። ይህን ታዲያ እግዚአብሔር ይወደዋል? መንግስት እንደዚህ ያለ ህግ ማውጣት ይገባዋል? ይህንን ህግ እኔ ህግ አልለውም አልኩት። እሱም እባክህ አትዘባርቅ፣ ህጉ ለጥንቃቄ የተደነገገ መሆኑን ጠበቃ አብራርቶ አስረድቶኛል። አንዳንድ ሴቶች ከሌላ ወንድ የወለዱትን ዲቃላ ሀብቱን አይተው ሁኔታውን ገምተው በቀለም መልክ ገንዘብ ለማግኘት ሲሉ ላልወለዳቸው ሰው እያሸከሙ ስላስቸገሩ ይህ አንቀጽ ሊደነገግ ችሏል። ጥሩ የህግ አንቀጽ ነው አለኝ። እኔም ምን ጥሩ የህግ አንቀጽ ነው? ወንዶችስ በዚህ የህግ አንቀጽ ተጠበቁ እንበል። እንዲህ ውብ ዳር ያለች የዋህ የገጠር ሴት በሰራተኝነት ተቀጥራ በጭንገረድነት ወይም ደግሞ በቅምጥነት ጌቷን ወይንም ማስቀማጯን አብራ እየተኛች በግብረ ስጋ ስታገለግለው የኖረች ለመሆኑ አስመስክራ ወይም በማስረጃ አረጋግጣ ለጌቷ መውለዷን ማስወሰን እንድትችል ህጉ ሊደግፋት አይገባም ነበር አልኩት። እሱም ይሄ የህግ አውጪው ፈንታ ነው፣ እኔ እናንተን የሚመለከት ጉዳይ አይደለም። ህግ ማርቀቅ እንደ ይድረስ ለወንድሜ ቀላል ጉዳይ አይደለም። ህግ አውጪው ህጉን ሲያረቅ የእያንዳንዱን የህግ አንቀጽ ጥቅምና ጉዳት ያመዛዝናል። በእኔ አስተያየት ይህ ህግ ጥቅምና ጉዳቱ ተመዛዝኗል እላለሁ። አንዲት ሴት ከሌላ የወለደችውን በዚህ አይነት ተናግራ ወይም ማስመስክራ ማስወሰን የምትችል ብትሆን ወንዱ በዚህ ህግ ጥበቃ ስር ባይሆን ሌላ የሚከላከልበት መንገድ የለውም። ሴቷ ግን ቢያንስ ህጋዊ ጋብቻ ካልፈጸምኩ አልወልድም ብላ እምቢ በማለት ራሷን መከላከል ትችላለች። ሴቷ ላለመውለድ መብት አላት አለኝ። እኔም እንግዲህ በወንድ ቁጥጥር ስር የምትገኝ ገረድ ላለመውለድ ምን መብት አላት? ከወንድ እጅ አንዳሽ ጉርሻ የምትጠብቅ ደሃ ሴትስ ላለመውለድ ምን መብት አላት? በተለይ የገጠር ሴት ምንም መተዳደሪያ የሌላት አገባሻለሁ ያላት ሁሉ የሚያገባት የሚመስላት ስለዚህ አልወልድም እምቢ ብላ ለመከላከል የህሊና ጥንካሬ ጎድላታል። በመሆኑም ላለመውለድ መብት የላትም። ችግሯ ያስገድዳታል። አባባልህን አልቀበለው፣ አስተያየትም ትክክል አይደለም አልኩት። እሱም ነገርኩህ እኮ ህጉን አንተ ልታርመው አትችልም። የህጉን ትክክለኛነት ወይም ትክክል አለመሆን አርመው የሚያገናዝቡት የህግ ሊቃውንቶች ናቸው። በእኔና በአንተ ክርክር የሚወሰን አይደለም። ሆነም ቀረም በዚህ ህግ አንቀጽ ጥበቃና ጥላ ከለላ ስር እስካለሁ ድረስ የውብ ዳር ብትከሰኝ ምንም ልታደርገኝ አትችልም አለኝ። እኔም ህጉስ በዚህ አይነት አንተን ይደግፍ፣ እስቲ አንድ ነገር ደግሞ ልጠይቅ፣ ከውብ ዳር የተወለደችው ህፃን ልጅህ መሆኗን ታምናለህ? ትክዳለህ? ማለቴ ልጅህ ናት አይደለችም ብዬ መጠየቅ። እሱም ልጄ ናት አውቄ እስካልተቀበልኳት ግን አንተ እንደምትለው እንድረዳት እንድንከባከባት ህጉ አያስገድደኝም።
ልጅ አይደለችም ብዬ ልክዳት መብታለኝ ብሎኝ ይረፍ። እኔም ልጅ መሆኗን ያለ ጥርጥር የምታምንበት ከሆነ ህጉ ባያስገድድህ ህሊና ያስገድድህም የስጋ ቁራጭ አጥንት ፍላጭ ልጅህናት እኮ ብዬ መናገር። እሱም በቃ ውጣልኝ ከቢሮዬ ውጣልኝ ስራ ልስራበት በሕግ አምላክ አለኝ። እኔም ኧረ በሕግ አምላክ እስከምወገዝ አልቆይም ጌታዬ ብዬ ልወጣ ስል እሱም ጉድ ሳይፈላብህ ውጣ ነው የምልህ ሰውዬ ብሎ እንደገና የቁጣ ዛሩ ተቀሰቀሰበት። ከቢሮ እንደወጣለት አጥብቆ እየተቆጣ ይወተውተኝ ጀመር። የመስፍን ልበ ድንጋይነት ድሮ ከማውቀ የበለጠ ተገነዘብኩት። ልበ ድንጋይነቱን ይበልጥ ስገነዘብ የውብ ዳር ችግርና የአንቺ አስተዳደግ ጉዳይ ይበልጥ ጎልቶ እየታየኝ ይበልጥ አሳስቦ ይበልጥ አበገነኝ። ከዚህ ሌላ መናገር አልቻልኩም። ድሮውንም ማነጋገር ይፈራ ተባ ነው። የራሴም ህይወት ከመስፍን ርስተ ሀብት በጠቅላላው ከመስፍን ከራሱ ህይወት ጋር የተያያዘ ነው። ስለዚህ ጉዳይ ከዚህ የበለጠ አላወራም፣ ከዚህ የበለጠ አልናገርም። ከዚህ የበለጠ መስፍንን የሚያስከፋ፣ መስፍንን የሚያስቀይም፣ መስፍንን የሚያስቆጣና የሚያበሳጭ ነገር አልናገርም። ለሰው ሳስብ የራሴን ኑሮ የራሴን ህይወት ዘነጋሁት መሰለኝ የሚለውን አሰብ። በዚህ ደረጃ አስቤበት ሳበቃ ነገሩን ሁሉ ጠብር ግፍ አድርጌ ተውኩትና ወደ ሀገሬ ጉዞዬን ለመጀመር መስፍንን ተሰናብቼ ወጣሁ። ቅድም ማማ መሰሉ እንደነገሩት መስፍንን ጎንደር እንዳገኘሁት ትንሽ ገንዘብ ሰጥቶኛል። ለኔም ለጓደኛዬም ልብስና ጫማ ገዝቶ ልኮልናል። በግልጽ አባትሽ ነኝ ብሎ አልነገረኝም። አባትነቱም የተነገረኝ ከእንጀራ አባቴ ጋር ከተጣላም በኋላ ከእናቴ ነው። እርሱ የእናቴ ዘመድ ነኝ ብሎ ነው የተዋወቀኝ። ስለ መስፍን ጸባይ ከእርሱ የበለጠ የሚያውቅ ከዚህ አካባቢ የለምና ሁኔታው ምን ይመስሎታል አልኩና ለበየነ ጥያቄ አቀረብ። ጸባዩ እንደ ባህር ጠረፍ አየር ተለዋዋጭ ነው። በቀን 3 እና 4 ጊዜ ይለዋወጣል። ከአንዱ ሰው ጋር ሆኖ ተመካክሮ የወሰነውን ጉዳይ እንደገና ከሌላው ሰው ጋር ሆኖ መክሮ ይሽረዋል። አንድ አፈር አንድ ሰው ነው። ከበጎ ይልቅ ክፋት መስራት ይቀነዋል። አንዳንድ ጊዜ በል ሲለው ደግሞ ሆደ ቡቡና ርሩ ሆኖ ይገኛል። ያን ጊዜ ሲገኝ የማያደርገው ችሮታ የለም። ክፉ በሰራው አይጸጸትም። መልካም ባደረገው ነገር ላይ ግን አጥብቆ ይጸጸታል። ትናንት አብጄ ነበር፣ እንዴት እንዲህ ያለውን ችሮታ ፈጽማለሁ? እንዴት ሀብቴን ንብረቴን እበትናለሁ? እያለ በመጸጸት ራሱን መጠየቅ ያዘወትራል። እንደ አውሬ ልጆቹን ስለሚወድ በአባትነት አይኑ ካየሽ ለአንቺ ሁሉን ነገር ከማድረግ ሞትም ቢመጣ ወደኋላ አይመለስም። ችግሩ በልጅነትሽ አምኖበት በፍቅርሽ እስከሚጠመድ ድረስ ነው። የበየነ አነጋገር የበለጠ አደናገጠኝ። በየነም ተመልሶ መጥቶ ሊጠይቀን ቃል ገብቶ ተሰነባብቶን ወጥቶ ሄደ። ወይዘሮ መሰሉ በረጅሙ ተነፈሱና ምን አይነት አረመኔ ነው የሚል ቃል ተናገሩ። ከጧት እስከ ማታ እኔና ህብስት ከማሁ መሰሉ ቤት ሳንወጣ እዚያው ቁጭ ብለን ስንጫወት እንውላለን። ለመንደሩ ብርቅ እንግዶች ስለሆንን የማሆይ መሰሉ ምራቶች ብቻ ሳይሆኑ የመንደሩ ሴቶች በሙሉ ከኛ ጋር ተቀምጠው ሲጫወቱ ይውላሉ። ስለ ከተማ ኑሮ፣ ስለ ከተማ ሴቶች፣ ስለ አለባበሳቸው፣ ስለ አኗኗራቸው፣ ስለ ከተማ ወንድና ሴት አለባበስ፣ ስለ ከተማው ሰው አመጋገብ ወዘተ ሁሉን እየጠየቁ ያስለፈልፉናል። እኛም ስለ ከተማው ሁኔታ በጠየቁን ቁጥር በጎንደር ከተማ የምናውቀውን ያህል መልስ እንሰጣቸዋለን። በዚህ ሁኔታ ሴቱ ሁሉ የዕለት ምግቡን ካበሳሰለ በኋላ ስፌትና እንዝርቱን እየያዘ እኛን ለማጫወት ውሎ ከማሁ መሰሉ ቤት ሆነ። በዚህ አይነት ከሰነበትም በኋላ እሁድ ዕለት እማሁ መሰሉ በጠዋት ተነስተው ቀሰቀሱ። እማሁ መሰሉ ከጠፍር አልጋቸው ራስ ያጠገብ እንደ ቁጥ ከተሰራ ማስቀመጫ ላይ የተቀመጠውን ሳጥን ከፍተው መጀመሪያ የክት ጥልፍ ቀሚሳቸውን ለበሱ። ቀጥለው የወተት አረፋ የመሰለውን ነጭ ኩታ ጋቢያቸውን ደረቡ። ከዚያም የምንኩስና ነጭ ቆባቸውን ከራሳቸው ላይ አስተካክለው አስቀመጡ፣ ደፉ። እኛ ደግሞ ከተኛንበት ሳንነሳ አጠገባቸው ከሚገኘው መደብ ተጋድመን ወደ እሳቸው አተኩረን እንመለከታለን። አትነሱም እናንተ አሽከሮች ብለው ሲናገሩ ህብስት ትዕዛዛቸውን ተቀብላ ቶሎ ብላ ተነስታ መለባበስ ስትጀምር እኔም የእርሷን አርአያ ተከትጌ መለባበስ ጀመርኩ።
ዛሬ ለቱ እለተ ሰንበት ከመሆኑን በላይ እመቤታችን ቅድስት ድንግል ማርያም ናት። አብረን ቤተ ክርስቲያን ደርሰን እንመለሳለን። እኔም ቆራቢ ስለሆንኩ ብቻዬን እንዳልሆን እናንተ ማብራችሁ ይሄድ አለባችሁ ሲሉን ሁለታችንም ምሽሽሻልናቸው። ለባብሰን ከቤት ወጣን። ከመንደሩ በስተሰሜን በኩል በደን ተከቦ ለአይን ራቅ ብሎ ደማይታየው ወደ ሂሩታ ኪዳነ ምሕረት ቤተክርስቲያን ከአማሆይ መሰሉ ኋላ ኋላ እየተከተልን ጉዞ ጀመርን። እርሳቸውን አጅበን ትንሽ ቁልቁለት ወርደን እንዳለን ከቁልቁለቱ መካከል አንድ ረባዳ ሜዳ ላይ አንድ ትልቅ የካፍር ስራሽ በሳር ተውጦ ይታያል። ይኸውልሽ አዝመራ፣ የአያቶችሽ ባድማ ቀየ ከዚህ ነበር። የእናትሽ አያት ቅድመ አያትሽ ባሻ ሰባቱ ጠጅ እንደ ውሃ ሲያጠጡበት ጮማ እንደ ጎመን ሲያስቆርጡበት የነበረው ዛሬ የነበረው እንዳልነበረ የተደረገው እንዳልተደረገ እንደ ተረት ወሬ ሆኖ ቀርቷል አሉኝ። እናቴ ያደገችበትን አድጋም ክፉና በጎ ያየችበትን ሕፃኑን እንደ ሕፃን ጭቃ ያቦካችበትን ከሕፃናት ጓደኞቿ ጋር ውሃ የተራጨችበትን እኔም ተወልጄ እትብቴ የተቀበረበትን የእናቴን የአያት ቅድመ አያቴን ባድማ አይቼ ሆዴ እንደ ውሃ ተንቦጫረቀ። ያለፈው የእናቴ ታሪክ ትዝታ ልቤን አሸበረው። ከዚህ ነበር እናቴ ነበረችው? ባሻ ስብሐቱ ከሞቱ ከአንድ ዓመት በኋላ ይህ የካብ ቤታቸው መፍረስ ሲጀምር እማሆይ መንበረ ትንሽ የእንጨት ቤት አሰርተው ይህንን የምታዩውን ካብ ቤት ለቀቁት። ትንሿ ቤት የታለች? እሷማ ፈራርሳ ህልውናም የለህ። ከካቡ አጠገብ ነበር የተሰራችው። ያን የፈራረሰ ካብ ለደቂቃ ያህል ቆሜ ተመለከትኩት። አሁንም ብዙ ትዝታዎች ተደራርበው ልቤን አሸበሩት። ሳላስበው በአይኔም ባሞላ እናቴ ስለ ራሷ የነገረችኝ ታሪክ ሁሉ ከፈራረሰው ካብ ጋር ተደራርቦ ፍንትው ብሎ ታየኝ። የእናቴ ፍላጎቷ፣ እምነቷ፣ የዋህነቷ፣ ተታላይነቷ፣ ችግሯ በአእምሮ የመጣ በአይኔ እንሂድ እንድታውቂው ብዬን የነገርኩሽ እንጂ አዝነሽ እንድታለቅሽ አይደለም ብለው እማሆይ መሰሉ ሲናገሩ ከሰመመኔ ነቃው። አልተከራከርኩም፣ ወዲያው መንገዳችንን ቀጠልን። ቁልቁለቱን ወርደን አቀበቱን ወጥተን አግድመቱን ታጥፈን ሜዳውን አቋርጠን ለአንድ ሰዓት ከተጓዝን በኋላ የሂሩታ ኪዳነ ምሕረትን ዳገት ላብ በላብ ሆነን ዘልቀን ከቤተ ክርስቲያኑ ቅጽር ግቢ ደረስን። እለቱ የነሐሴ ማርያም የምትከብርበት ስለነበር ቤተ ክርስቲያን ሳሚው ከደብሩ ነዋሪ አንድም ሰው የቀረ አይመስልም ነበር። ህዝብ በህዝብ ተጨናንቋል። እማሆይን ተከትለን በቀጥታ ከቅኔ ማህሌቱ ወደ ቅድስቱ ገባን። በቅድስቱ ውስጥ የቆሙት ሴቶች ሁሉ በእኔና በጓደኛዬ ህብስት ላይ አተኮሩ። በተለይ በእኔ ላይ አይናቸው ተተክሎ አልነቀል አለ። ተቀድሶ እስከምንወጣ ድረስ አይናቸውን ከኛ ሳይነቅሉ በመዋላቸው ሀፍረቱ አንገታችንን አስደፋን። እኛን እያዩን ሾካሾካሉ። አንዷ አጠገባችን ያለች ሴት በሹክሹክታ አጠገቧ ላለች ሴት ብስል ቀዩ አሽከሩ እኮ ከዚያ ይዘረ ጎዶሎ ከውብ ዳር የወለዳት የመስፍን መንገሻ ዲቃላ ናት ብላ ስትነግራት በደንብ ሰማኋት። በንዴት ሰውነቴ ተቃጠለ። ከዚያች ከደሃይቱ ከዘረ ጎደሎይቱ የተወለድኩት የመስፍን መንገሻ ልጅ መምጣቴ ተሰምቶ ኖሯል ማለት ነው። ቅዳሴው አልቆ ቶሎ የምንወጣበትን በጉጉት ስጠባበቅ ድርገት ወረደ። ድርገት ወርዶ ቅዱስ ቁርባን ለቆራቢዎች ቄሱ ማቀበል ሲጀምሩ እኔን ሲሰድቡ የነበሩት ሁሉ መቁረብ ጀመሩ። የክርስቶስን ስጋና ደም መቀለጃ በማድረጋቸው የበለጠ በሸው። ሙሴ የባሪያ ስርዓት ማወጁን ከመጽሐፍ ቅዱስ በማንበቤ ደግሞ በመጽሐፍ ቅዱስ ጥርጣሬ አደረብኝ። ድርገቱ ወደ ቤተ መቅደሱ ተመልሶ ከገባ ከጥቂት ጊዜ በኋላ ትልቅ መስቀል በተሸከመ ዲያቆን እየተመራ አንድ ካህን ሁለት መዳፎቹን አጣምሮ ምዕመናኑን ሁሉ በእጁ እያሳለመ መጣ። ሴቶች ሁሉ እየተጋፉ ይሳለሙ ጀመር። እኔም እንደሌሎቹ የካህኑን እጅ ሳምኩ። ደስ የሚል የጥሬ ዕጣን ሽታ መዓዛ አወደኝ። ዛሬ ሳስበው የቅድስና መዓዛ የታወድኩ ይመስለኛል። ቅዳሴው አብቅቶ ከቅድስቱ ስንወጣ አንድ ነገር አስታወስኩ። ዙሪያውን ሳማትር አንድ ብቻውን የቆመ ታላቅ የጽድ ዛፍ ተመለከትኩ። ሆን ብዬ አተኮርኩበት። ራሱን ወደ ቤተ ክርስቲያኑ ደፍቶ ቅርንጫፎቹን እንደ እጅ ቀኝና ግራ ዘርግቶ የሚጸልይ ግዙፍ ጻድቅ ይመስላል።
እናትና አባቴ በመጀመሪያ የተገናኙበት ይሄ ስፍራ ምልክቱ ዛፉ መሆኑን በሚገባ አወቅኩት። ከቅድስቱ ወደ ቀኔ መሐሌት የወጣውበት ደጃፍ፣ እናቴ የወጣችበት ደጃፍ፣ የጽዱ ዛፍ አባቴ ቆሞ ሲጸልይበት የነበረው የጽድ ዛፍ መሆኑ ገባኝ። አንተ ዛፍ አልኩት በልቤ፣ የእናትና የአባቴን የመጀመሪያ ፍቅር ሕያው ምስክር ሆነ መናገር ትችላለህ? እኔ ደግሞ በእናቴና በአባቴ ፍቅር መሃል የተገኘው የፍቅር ፍሬ መሆኔን አፍ አውጥተህ ትመሰክራለህ ብዬ ጠየቅኩት። እየሰማ መልስ ለመስጠት ቃላት የነፈገኝ መሰለኝ። ያኔ መሰለ አስደሳች ግዙፍ አካሉን ይዞ ለጥያቄ አሁን የሚል መልስ አለመስጠቱ ከነከነኝ። በዚህ ሐሳብ ተይዤ እርምጃዬን ስለቀነስ እማሆይ መሰሉና ህብስት ለአምስት ሜትር ያህል ትተውኝ ሄደው ስለነበር እማሆይ መሰሉ አፋቸውን በጋቢ ኩታቸው ሸፍነው ቶሎ ቶሎ ነይ እንደማለት እጃቸውን በአውቶማቲክ ፍጥነት እያርገበገቡ ይጠቅሱኝ ጀመር። ደንግጬ እንደመሮጥ ብዬ ደረስኩባቸው። ቆርበው ስለነበር እህል ሳይቀምሱ አይናገሩ። እርሳቸውን እያጀብን የቤተ ክርስቲያኑን ቅጽር ግቢ አልፈን ከደጀ ሰላሙ ስንደርስ ከኛ ቀድሞ የሄደው ህዝብ ስፍራውን ይዞ ተቀምጧል። አንድ ዲያቆን ጸሪቀ መበለት በአገልግል ይዞ ያድላል። እኛም ቦታ ይዘን እንደተቀመጥን ዲያቆኑ ከመክፈል ተዋድሎን ስንበላ ቅድም ከቤተ ክርስቲያኑ ቅድስት ውስጥ ሲያንሾካሽኩብኝ የነበረው ሴት ሁሉ አፍ አውጥቶ እማሆይ መሰሉን መጠየቅ ጀመረ። እነኛ አሽከሮች የማን ልጆች ናቸው እማሆይ? አንዷ ሲቀራቸው የመነኮሱ እማሆይ ጠየቁ። እማሆይ መሰሉ ለጥያቄው የሚሰጡትን መልስ ለመስማት በአካባቢው የነበሩት ሴቶች ሁሉ አሰፍስፈው መጠባበቅ ጀመሩ። ቅድም ሲንሾካሾኩብን የነበሩትም እያወቁ እንዳላወቁ ሆነው ለመስማት አብረው ጆሯቸውን አቆሙ። እማሆይ መሰሉ ለእማሆይዋ ጥያቄ ብቻ ሳይሆን ለተጠየቁት ሁሉ በመጀመሪያ ይህች የታናሽ ወንድሜ የአማረ በላይነህ ልጅ ናት ብለው ህብስትን ያስተዋውቃሉ። እኔን ለማስተዋወቅ ግን ግራ እንደገባ ሆነው ዝም ይላሉ። ይህችስ ተብለው ስለ እኔ በተለይ ሲጠየቁ ደግሞ እንደ ማፈር ይሉና ይህችማ የውብ ዳር ስብሃቱ ልጅ ናት፣ መስፍንን አትመስላችሁም? የመስፍን መንገሻ ልጅ፣ የፊት አውራሪ መንገሻዬ ልጅ ልጅ። እማሆይ መሰሉ ከእናቴ ይልቅ አባቴን ብቻ ማስተዋወቅ እንደሚፈልጉ ይገባኛል። የእማሆይ መንበሬ ልጅ ልጅ ልጅ? አዎን፣ የባሻ ስብሃቱ ተወላጅ። ይህን ሲሰሙ ሴቶቹ ሁሉ በፈካው ፊታቸው የመከፋት ደመና ያንጃብብበትና ናት እንዴ ቁርጥ እንጂ መስፍንን ትመስላለች በማለት ስለ እኔ መገረም ይጀምራሉ። ዘር ክፉ ነው፣ ይችን የመሰለች ቆንጆ የሚባባሉት ግን ሚስጥሩ እየገባኝ ቆሽት ያሩ አንጀቴ ቁምጥ ይላል። ይህ ህዝብ ጀግንነቱና ሰራተኛነቱ ደስ የሚል ሆኖ ሳለ ትምክህተኝነቱ ወሽመጤን ይበጥሰዋል። ስለ ዘሬ ማንሰላሰል ስጀምር ትርጉሙ አልገባኝ አለ። ሁሉም የእግዜር ፍጡር የአዳም ዘር ነው። ተለይቶ የተፈጥሮ ደረጃ ተሰጥቶት የተፈጠረ የሰው ዘር ፍጡር የለም። በቀለም ካልሆነ በስተቀር በአእምሮ ሁሉም እኩል የሚያስብ ነው። አንዱ አንዱን የሚንቀው፣ አንዱ አንዱን በአክብሮት የሚመለከተው ለምንድን ነው የሚል ጥያቄ መጣብኝ። መልሱ እኔኑ የሚደግፍ ነበር። ሌላው ቀርቶ የእናት አያት ባሻ ስብሃቱ የጨዋ ዘር ናቸው ከሚባሉት አንዱ ናቸው። የእናቴ አባት ማንነቱ ባይታወቅም የዚያው የደንቢያ ሰው ነው። አባቴ ነው የተባለው መስፍን መንገሻም በአባት በእናቱ ተገላብጦ የሚወለድ ጎንደሬ ነው። በአንዲት መንበርዬ ብቻ ዘሬን በመናቅ የዚህ አካባቢ ህብረተሰብ ተቀብሎ ሊያቀላቅለኝ ባለመቻሉ ምን ያህል ወግ አጥባቂ እንደሆነ ስገነዘብ ኋላ ቀርነቱ ያበሳጨኛል። አገር አይደል? ምን ይደረግ? እና በእነዚህ ቃላቶች በተጠቀሙና ስለ እኔም በተገረሙ ቁጥር እኔንም መልሶ ይገርመኛል። በመጨረሻ ጆሮዬን በሐሳብ ደፍኜ የማንንም አባባል ላለመስማት ወስኜ ተደላድዬ ተቀመጡ። አዳሜ የቆጤ ባጡን ቢቀባጥር ከስብዕና የፈቀቅ የሚያደርገኝ የለም። ከእነርሱ የተሻለ ተምሬ ተመራምሬ ያለው ጊዜና አቅም በፈቀደ መጠን ተምሬ ላስተምራቸው ግን ለራሴ ቃል ገባው። እኔ ግን እንደ እናቴ ባላጥቼ የምቀር ባላጥቼ ወንድ ፍለጋ ምንከራተት አይደለሁም። እኔን የሚያገባኝ እንደኔ የተማረ የተመራመረ ወንድ ነው።
ከዚያ ህብረተሰብ መካከለ ያለው እንድ ያጼ ዘራዝርቱን የራስ ደጅ አዝማሽ ተወርዳጅነቱን የፊት አውራሪና የቀኝ አዝማሽ ልጅነቱን ቆጥሮ እየጠራ ላግባሽ ቢለኝ ሊያገኘኝ አይችልም። መናቄ ግን አይደለም። በመማርና ባለመማር ያስተሳሰብ ልዩነት በመካከላችን ስለተፈጠረ ነው። ጊዜና የሥራ ሁኔታ ማራርቆናል። እንኳን አባትሽ ነኝ ብሎ ሳይቀበለኝ አባትሽ ነኝ ብሎ ቢቀበለኝ እንኳን በመስፍን ግን አልኮራም። እኔ ማምነው በእናቴ ነው። በእናቴ ነው ምኮራውና ምመካው። አንሾካሻኪ ሁሉ ወደ መንደሩ ሲበተን እኛም በመጣንበት መንገድ ተመልሰን ወደ ቤታችን ገባን። ከቤተ ክርስቲያን መልስ ከበየነ ገብረ ማርያም ማሆይ መሰሉ አንድ የጥሪ ደብዳቤ ደረሳቸው። ዛሬ ልክ ከቀኑ 7 ሰዓት ላይ እንግዶቹን ይዘው የእመቤታችንን ጸበል እንዲቀምሱልኝ ይላል። ጥሪው ለሌሎቹ የማሆይ መሰሉ ልጆች ሁሉ መድረሱን ሰማን። እማማ አባባ በየነ እንዳሉት እንዳይቀሩ ድግሱን የደገስኩት ለአዝመራ ነው ብለውታል። አለች እንጎቿ ወረቀቱን ሰጣቸው ህብስት ካነበበችው በኋላ። መንገርማ ቀደም ብሎ ነግሮኛል። ለዚህ እኮ ነው ቁርስ እንጂ ምሳ እንዳይሰራ ይነገርኩሽ። በቁርስ ስም ከማሆይ መሰሉ ቤት መለስተኛ ድግስ ተደግሶ አገኘ ነው። ከወትሮ የተለየ ቤቱ ጮፌ ተጎዝጉዟል። አዲስ የተጠመቀው የገብስ ጠላ ሽታው ቤቱን ያናውጠዋል። ዶሮ ወጡ ሽታው አፌን የጉጉት ምራቅ ሞላውና ቀርቦ እስኪበላ ቸኮል። ቶሎ ቁርስ አቅርቡ ሲሉ እማሆይ ስለተናገሩ በጣም ደስ አለኝ። ሁኔታው ህብስትንም ሳያቁነጠንጣት አልቀረም። እንደኔ ለምግቡ ጓጉታለች። ቁርስ ስሙ የሆነው ድግስ ቀርቦ መበላት ሲጀምር የዶሮ አይን የመሰለው የገብስ ጠላ እየተቀዳ በዋንጫ እየተሞላ ተሰጠን። ሆኖም ብዙ ሳይሆን በጥቂቱ ጠጥተን ተው ነው። እናንተ አሽከሮች ጠላ አታብዙ፣ የምትሄዱት ወደ ድግስ ቤት ስለሆነና ከበየነ ቤት ጠጅም ስለማይታጣ በኋላ ትሰክራላችሁ መስሏቸው ነው እንጂ እኔና ሀብስት እንደሆነ ከአንዳንድ ዋንጫ ጠላ የበለጠ አንጠጣም። ሆኖም ምክራቸውን እሺ ብለን ተቀበልን እንጂ ተቃውሞ አላቀረብንም። እንዳሉት አንዳንድ ዋንጫ ጠላችንን ጠጥተን ቡና አክለንበት የቁርስ ፕሮግራሙ ተከናወነ። በቡናው ሰዓት ግን ብቻችንን አልነበርንም። የማሆይ መሰሉ ወንዶች ልጆችና ምራቶቻቸው ጭምር ተጠርተው መጥተው ነበርና የዕለቱን የመንደሯን አቤት ዜናዊ ስንሰማ ከቆየም በኋላ የዕለቱ የቡናው ስብሰባ ተደመደመ። ከዚያ በኋላ የጥሪው ሰዓት እስከሚደርስ ድረስ ሁሉም ወደ የዕለት ጉዳዩ ሲበታተን ጧት ያቋረጥነውን እንቅልፍ ለመጨረስ እማሆይ መሰሉ ካልጋቸው ላይ ሲጋደሙ እኛም በመደባችን ላይ ተጋደምን። እንቅልፉ ምን ጊዜ እንደወሰደን አላስታውስም። የማስታውሰው 6 ሰዓት ደርሶ ወደ ድግሱ ቤት ለመሄድ ስንቀሰቀስ ብቻ ነው። በሉ ተነሱ፣ የለበሳችሁትን አውላልቁና መጀመሪያ የመጣችሁ ቀን ለብሳችሁት የነበረውን ልብሳችሁን ልበሱ አሉና ኮስተር ባለ አነጋገር ወይዘሮ መሰሉ ትዕዛዝ ሰጡን። የልብስ አመራረጥ ችሎታቸውን እያደነቅን መቀያየር ጀመርን። ይህ ልብስ መስፍን ከአዲስ አበባ የላከልን ነው። ከአንድ ጣቃ የተቀደደ መሆኑ የመልኩ አንድ መሆን ማስረጃው ነው። በቀይና በነጭ መስመሮች የደመቀ ነው። እንደ ጎንደሮች አለባበስ ረዘም አድርገን አሰፍተነዋል። የመስቀል ወፍ መስለን ወደ በየነ የድግስ ቤት ጉዟችንን ቀጠልን። የበየነ መንደር ከኛ መንደር ፈንጠር ያለ ስለነበር በእግር ጉዞ እኩል ሰዓት ወሰደብን። 6 ሰዓት ተኩል ተነስተን 7 ሰዓት ሲሆን ደረስን። ሰዓታችሁ ስንት አለ? አሉማ ሆይ መሰሉ። እኔና ህብስት ሰዓታችንን ለማየት ተሽቀዳደምን። ከመስፍን መንገሻ የተላከልንን ሰዓት አስረናል። በተከታታይ ድምጽ 7 ሰዓት ነው። እኔ ስል 7 ሰዓት ከአንድ ደቂቃ አለች ብስት። የማን ሰዓት ነው ትክክለኛ? አሉና እማሆይ ተደነቁብን። አንድ ደቂቃ ብዙ መስሏቸው። ብዙ ልዩነት የለውም፣ እኔ ከተናገርኩ በኋላ ቆይታ ስለተናገረች አንድ ደቂቃ ስላለፈባት ነው ልዩነት የፈጠረው።
ሌሎችን የተናገርኩት እውነት መስሏቸው ዝም ሲሉ ህብስት ሳቁ ፈንቅሏት መሳቅ ጀመረች። አንቺ ደግሞ ምን ያስቅሻል? አሉና ማሆይ ጠየቋት። እኔ ግን የህብስትን ሳቅ ተከትዬ መሳቅ ጀምሬ ነበር። እቺ አዝመራ ናታ ምታስቀኝ? የእሷ ወደ ኋላ በመቅረቱ ዘግይታ ስለተናገረች ነው አንድ ደቂቃ ያለፈው ብላ እንዴት ትናገራለች? አብረን አይደል እየተናገርነው? ስንት ጊዜ ወደ ኋላ ዘገየው? እኔ ስስቅ የቀለድኩባት መሆኑን ሁሉም አወቁ። ከማሆይ መሰሉ ምራቶች አንዷ ትርሲት አበራ። መቼም ሰዓት አታውቁም ብላችሁን አይደለ መቀለጃችሁ አደረጋችሁን? አለች። አንቺ ደግሞ አዝመራ በህብስት ላይ ቀለደች እንጂ በእኛ ላይ ምን ይቀልዳሉ? አሉ ማሆይ መሰሉ። ትርሲት ነገር ለማዛመት የጀመረችውን ንግግር ለማቋረጥ በማሰብ ይህን እየተነጋገርን ከፊት አውራሪ መንገሻ ቅጽር ግቢ ደረስን። አጥሩ በግምት 1.50 ሜትር ቁመት ያለው ሲሆን በድንጋይ ካቤት አነጸ ነው። በስተ ምስራቅ በኩል ባለው ታላቅ በር በኩል ወደ ምድረ ግቢው ስንገባ በየነ ኩታውን አደግድጎ በክብር ተቀበለን። ነጭ በነጭ ሱሪውና እጀ ጠባቡ ከላይ ከደረበው ነጭ ኩታው ጋር አሳምሮ ያማረበት አዛውንት ሆኗል። እያነጣጠፍን እያዘጋጀን ስለሆነ እዚህ የዛፉ ጥላ ስር አረፍ ብላችሁ ብትቆዩልን፣ ስለ ድፍረት ይቅርታ አድርጉልኝ። ውይ አንተ ደግሞ ምን ድፍረት ነው? ይልቅ ሂድና ስራህን ስራ። ብዙ እንግዳ ጠርተሃል እንዴ? አይ የአካባቢው ሰዎች ይመጡ ይሆናል። ይኸው እንዲያውኑ እየመጡ ናቸው። ይደርሳል። ትንሽ ጊዜ ነው የምትጠብቁኝ። ግድ የለም፣ የሚያስቸኩል ነገር የለም። ቤቱ የፊት አውራሪ መንገሻ ቤት ቢሆንም አሁን የሚኖርበት በየነ ነው። ለድግሱ የታደሙ ሰዎችም ወደ ምድረ ግቢው ተራ በተራ መግባት ጀምረዋል። ሰው እየበዛ መሄዱ ለልቤ ደስታን አልሰጠውም። ብዛት ያለው ሴትና ወንድ ወደ ግቢው ሲገባ የጧቱ የቤተ ክርስቲያኑ መጠቃቀስ ትዝ አለኝ። ባልመጣው ይሻለኝ ነበር። ሴቱም ወንዱም እኔን እያየ ሲጠቃቀስ ማስፈራቱ ትዝ አለኝና ልቤ መሸበር ጀመረ። ከቤተ ክርስቲያኑ ስለ እኔ የተነገሩ ቃላቶችን እያስታወስኩና እያገናዘብኩ የሐሳብ ሰመመን ይዞኝ ጭልጥ አለ። አእምሮዬ በዚህ ሐሳብ ሰመመን ተይዞ አይኖቼ ደግሞ በምድረ ግቢው ላይ ያማትራሉ። አይነ ህሊናዬ ያረፈው በቅጽር ግቢው ውስጥ ባሉት እጽዋትና አትክልት ላይ ነበር። ቅጽሩን ተጠግተው በሶስት መስመር በስነ ስርዓትና በተርታ የተተከሉት የሎሚና የጽድ ዛፎች እንዲሁም ችፍግ ብለው የበቀሉት የሸንበቆ ተክሎች አይንን ይማርካሉ። የጽድ ዛፎች በብዙ ቅርንጫፎች ታጅበዋል። በለግላጋ ቀንበጤ ቅርንጫፍ ቅርንጫፎቻቸውና አረንጓዴ ቅጠሎች ታጅለዋል። እነዚህ ለግላጋ ዛፎች ከሰሜን ምዕራብ ወደ ደቡብ ምስራቅ ከሚነፍሰው ንጹህ የቴስያት ንፋስ ጋር ግንባር ገጥመው ይምነሸነሻሉ። አንዴ ወደ ላይ ቀና፣ አንዴ ወደ ታች ደፋ ጎንበስ፣ አንዴ ወደ ግራ ዘርጋ፣ አንዴ ወደ ቀኝ ሸብለል ልጥፍ በማለት ይወዛወዙና በአካባቢው የሚገኘውን አየር እንደ ታንከኛ እየቀዘፉ ለሰው ልጅና ለጠቅላላው ተንቀሳቃሽ ፍጡር የህይወት እስትንፋስ ይመግባሉ። ሲወዛወዙ ግን አፍላ ፍቅር እንደያዛቸው ምሽሮች ስለ ፍቅር የሚደንሱና የሚወዛወዙ ይመስሉ ነበር። ሸምበቆቹ ደግሞ የተከሌን አቋቋማዊ ዝማሜ የሚዘምሙ ይመስሉ ነበር። ይህን ላፍታ በአይነ ልቦናዬ ከቃኘው በኋላ በሐሳብ ሰመመን የባዘነውን አእምሮዬን ሰብሰብ አድርጌ ወደ አያቶቼ ቤቶች አሰራር አተኮር። ዋናው ትልቁ ቤት የተከደነበት ቆርቆሮ አጅቶ ጥንታዊነቱን ይመሰክራል። የእንጨት ግድግዳው ግን የጭቃ ምርጊቱ አዲስ መለሰኑን ያስታውቃል። እልፍኙ ከዋናው ቤት ቀጥሎ ከኋላ በኩል የተሰራ ሲሆን የሎሌና የገሬድ ቤቶች እንዲሁም የበግና የፍየል ጉሮኖች ዙሪያ ገባውን ተሰርተዋል። ይህንን እያየው አእምሮዬ እንደገና ወደ ሌላ የሐሳብ ዓለም ባዘነ። በዚህ ቤት ውስጥ በሙሽራነት ደንብ እናቴ ከቅድመ አያቴ ቤት ወጥታ ከመስፍን ጋር በክብር ስትገባ ታየችኝ። ለወራት ያህል በዚህ ግቢ ስትወጣና ስትገባ አሁንም በሐሳብ ተመለከትኳት። አሁንም ከዚህ ቤት ውጪ ተብላ ጓዟን ጠቅልላ በአፍረት ተሸማቃ እያለቀሰች ወደ ቤቷ ስትሄድ ታሪኳን አስታወስኩኝ። ዛሬ ከዚህ ቤት ለምን መጣሁ? ባልመጣው ይሻለኝ ነበር። ብዙ ትውስታዎች ልቤን እያሸበሩት ናቸው።
بيت لنقداتا بلو انقدوتشو مقباسي جمرو اني ناه بستنم اما هو يمسلون تكتلن ودا بيت قبال بيتو باسراو لتوغا قراتا دقفو يتسار راسي هون سفاتو فرسي مياس قار راي مسلال بيين اننا ليلوتشو يفيت عوراري منقشا يبيت عشكروتش باك امامت انقدوتشو نيستناب برالو قردوتش مسوبوس كان بيعيازو ودي اننا وديه الروارات قالو ببيتو بمك أمج أو راسكي يكو دادك كنال غاوتشنا ومبروتش جندي من تافي يلبسو لمك أمج أتزغاشتوال عند زوفان الغا كفتاون تأبكو لقر ما سار رفيا عند دنك الغا تتأكتولت بأببا من تافتان قدقوتوال ينين ممتعات اسملكتو لتزغاد جو دقس يتتعروت يكبر انقدوتش ببيننا بليلوتشم يبيت عشكروتش استناوارينت تقبي سفراتشون يازو تك أمدو وانو آيه كبرن قدا اما هو يمسلو بلاينا هونو ماهالون بوتا يزاو بتن قطا قطا بوا منتاف بتن اتفب بتالقالة انديك امتو ببينا تقابزو اما هو يمسلو اقراتشون بدن قالقالة يسدقفو بتن قطا قطا قالقالة يسيك امتو انيام قرانناك اين بدن قالقالة يتك امتن اني ناها بستلك اندواك اياني مسلا كفتن يابو تايزن بمك امت اتشن دستاو فنقلوناي وها السابي سي اللاوسي نبرونم يهبرة سابق الريتاي اللاقي زيور الساود ساق امك نتنت امسلا بزابات شو اما هو يمسلو تنش قوشم قوشم قادر رقوم بهالا عدب قستن تدلار لنتك امتن ودياو بسوست قورم سوش جوا جوي تايزو ترارا مياكل قانت اللا وردو بماتو تلاي تزنبلا اللاو بمان قرقر ياجيتك ادا باسا اللا فيو عما كان ينسي تادل يت اجوغان بتمساساي وردو ببر اللي من قرقر جمرة نتش امار سففي مسالت ايفن جرا بمسوب بمسوب اي جانو يلبسة مسرعو لعمس لعمس تسو تدلت دل دولتو بقبتي هونو وات بياينتو كان نوچ اتو بنقدوچو في تدرد دره چوماو شنت اناتان نشتال لاغو باس قرراج ازور جمرة هولوم سيتون دو اندي يفلاغو تو متأتون يتا غونج مقبونو ميكو مقوم قبا سفا في مسالو تقفن جاران ناوتو بي عينتو آهون ماهون ميج امران چوماو بدقق قموش كيزي ناوكت يت ابك ايزوران بلو اللين تأتون لين يميلو تقالات باسا اللا فيوچنا باستنا باروش تدقاق موين نگران ساو هولو مقبون بلتو كت اقبا بوهالا مولو با مولو ودمت اتو ازوران ألا ميفلقاو بغوشو عنج أي اسمو لا غفتاون افف يالي ساقموال أجي ميفلقاو داقمو ببر اللي انقرق قروال يما جمريو قانت ألانا يما جمريو قانت أجتت أتتوالكو لو لتن ياجي زيتا مساسا يت ألانا يت أجيقانوش بيتارا وردو عاديسي وردو تألانا تأجي يتت أتتا يدر راوريسي جمر بتقابا جوجوهت يبيتو وقاقرا تنقلو بيتو يميفرس مسهلة سيتون دو بميت اتوتن بشبشوت انبز بلو سكرة بسكار منفس وريو سيدارا ساو هلو يلينتاو مرسات جمرة انيان انيان سي ملكتو عالو سيتون اهو نافاو تتو متتشتون تيازو عندو عالم الناقري متك بيت ابت اني لاو راباي بيت اي سيت كجماو مهال دمس عن كف اندا مادرق عدرقا لا مهونو النزي عشكاروش نقاو النو يهن مورت الناتو توترو مياساي يفرنجل بسلبسو كبلاياتشن يدو قطي تيالوت تنش عافرو الناسو يتمارو سلوهونو نو قالتش الناتن جارتش عارتش عباتنا الناتوش واندم الناهتوش يكر لك زيابي هربلوي بد يالو قادم بيهون يتاو ماسا وقنا بربي منم منقوان يتقرهاتشو يا ماريا من سابلك ما سولن ييالكو بيهونم دقسو متاعتن يالج مسفن منقشا لجلمك قبلنا لما استناقرنو كزيام قطلو لما استواوقنو يو اندم ماتشن يجيتاتشن لي سلوهونج خولاتشن بلنا كبراس لمي قبا يمياس كفات نگرن داتن ناقرو بي عادرا بقروم رمتا ياد داراشوز اتتا دفرسا يالج مسف اللجنات بمبالينا قد داو يفا بموتاتو ساو هلو يتدنك آستيايتو مستأتك أدالة عاندو عسيت لقكو لج مسفن منقشانو متمسلو عالج يالم يا مسفنن النات ويزارو عيهالو شنو متمسلو عالو عاندو عروكي
አይኑ አጎሉ አጎላ ማለቱ ቁርጥ ፊት አውራሪ መንገሻ ነው የምትመስለው አለች አንዷ ደሞ መልክ መለየት አትችሉ ልበል አሁን ያላችኋቸው ሰዎች ሁሉንም አውቃቸዋለሁ አንዳቸውንም አትመስልም ቆርጦ የጣሏት የወብዳር ስባቱ የቅል ግማሽ ናት አለሽ ሌላዋ ልክ ነሽ ከመስፍን ዘር አንዱንም የላትም አለች አንዲት አሮጊት ንግግሯን በማራዘም ተው በየነ ኋላ ቢቀርብ ይሻላል የመስፍን ልጅ መሆኗን ማን የነገረ በምን አወከው ይሄ በሰው ጉዳይ ገብተ መዘባረቅ ቢቀርብ ይሻላል ለመስፍን ከኔ አንተ አትቀርበው ልጁ ብትሆን ቀድሞ ለኔ ነበር የሚነግረኝ ለልጅ መስፍን ቤት ከኔ የበለጠ የሚያውቅ የለም ወይዘሮ ዮብዳርን ተፈራርሞ እዚህ እልፍኙ አስቀምጧት አልነበረም ያኔ ነው ተጸንሳ የተወለደችው የማን ወይዘሮ አመጣ ደግሞ ገረድ ሁሉ ወይዘሮ ይባላል ገና አንሰማ የለም እቴ ካላወቅ ጠይቀው ወቅ እንደ ማንኛውም ገረድ ቀጥሮ አመጣት እንጂ አላገባትም ገረድ የወለደችው ሁሉ የጌታው ልጅ አይደለም ብለው አንዲት የመስፍን ዘመድ ከበየነ ጋር ክርክር ገጠሙ አንድ ህዝቡ አግሮ መረመባቸው ብልግና ነው ብልግና ነው ይህችን የመስፍንን አምሳያ ልጅ አይደለችም ማለት ራሱ ብልግና ነው ሁሉም ወደ አረጊቷ ሴት አተኮረ ግዳያት የሚል ዛር ተላበሰኝ ዝም ይበሉ ወይዘሮ ሰሙ ዝም ይበሉ ነውር ነው እንዲህ ያለውን አባባል ዳግመኛ እንዳይናገሩት ይህ እኮ አዲስ ነገር አይደለም ተወርቶ ተቦክቶ አገር ያወቀው ጉዳይ ነው አንድ ለአይን የሚከብዱ ታላቅ አዛውንት ተናገሩ ሌላ አዛውንት በንዴት ፊታቸው ተቃጥሎ ብድግ ብለው ቆሙና አያ ግርማቸው ልክ ተናገሩ ወይዱ ወይዘሮ ሰሙ ይህ እርሱ የሚሉት ነገር በአገራችን ነውር ነው በጣም ነውር ነው የውሻ ቁጭላ ነው ዳሮቶ የሚወረወር የወለዱት ክብር ነው ሲሆን ልጅን ተሟክቶ ያመጡታል ተሟክቶ ግን አያባሩትም ያስተዛዝባል ህዝቡ በየተራ እየተነሳ አሮጊቷን ያዋክባት ጀመር። በየነ ግን ጭጭ አለ። ክርክሩ የሚያስከትልበትን አስቦ ችላ ብሎ የተወው መሰለኝ። አሮጊቷ እያንዳንዱ ሰው እየተነሳ አፋፏን ሲላት በአፍረት ተኮማትራ ነጭ ላባ ላባት። ካፈርኩ አይመልሰኝ አይነት ግንባሯን ገምዳ ወንድሜ እንደው ዮብዳር ካለይ ዝቃጭ አይወልድም አለች። አስጠሊታ ዞብዞቤሪቷን አኮሳትራ ቀጭን ወረሃ እግሯን እያማታች ሀፍረቷ አስቆጥቷት ተነስታ ስትሄድ ከግር እስከ ራሷ ተመለከትኳት። ከመልኳና ከቁመቷ አስከፊነት የተነሳ አርዶ ቢጥሏት ውሻ በጮ የሚበላት አትመስልም። በመልክሽም በአመልሽም በጸባይሽም ዝቃጭ አንቺ ነሽ ብዬ ልሰድባት ቃቶኝ ከዚያ ህዝብ መሃል ምላስ አውጥቼ አፌን ከፍቼ መሳደብ ተስኖኝ ልናገሩ የነበረውን ስድብ ካፌ መለስኩት። ሁሉም እየወጣ ወደ የቤቱ መሄድ ሲጀምር እማሆይ መሰሉም የንዴት የቁጣና የብስጭት ሲቃ እየተናነቃቸው ወጡ። እኔና ህብስትም ተከተልናቸው። እናቴ ዳግም ባልተመለሰችበት ግቢ እኔም ዳግም ላልመለስበት ወስኜ ለዘላለም ተሰናብቼ ወጣ። በየነም እያኩተመተመ እዚያው ተገትሮ ቀረ። ደህና ዋሉ ብሎ እንኳን አልተሰናበተንም። በእኔ ልጅነት ጉዳይ የተነሳው ክርክር ሳያስደነግጠው አልቀረም። በየሄድኩበት አባትሽ ነው በተባልኩት መስፍን በተባለው ሰው ምክንያት የሚነሳው የተወላጅነት ክርክር ህሊናዬን እየሰበረ በደስታዬ እንዳልደሰት በሚያደርገኝ አጋጣሚ ማዘንና ማማረር ጀምሬያለሁ። ከእንጀራ አባቴ ጋር ያጣላኝን ከእናቴ ጋር ያራራቀኝንና ከወላጅ እናቴ ቤት አገኘ የነበረውን ደስታ ያሳጣኝን አጋጣሚ ደግሜ ደጋግሜ ማማረር ይገባኛል። አይፈረድብኝም። በጣም ተቃጥዬ ስለነበር ከማሆይ መሰሉ ቤት እንደደረስን ራሴን በሳሙና ሙልጭ አድርጌ ታጠብኩት። ራስ ምታቱ አይኔን አውልቆ ሊጥለው ቀርቧል። ስታጠብ ትንሽ ቀለል አለኝ። ራሴን ከታጠብኩ በኋላ አንድ መለስተኛ የግድግዳ መስታወት ከአንድ ከፍታ ቦታ ላይ አስደግፌ ጸጉሬን ሳበጥር ሁለመናዬን በመስታወት ተመለከትኩት። አንገቴን እንደማወዛወዝ ቀን አድርጌ ዘንፋላው ጸጉሬን ወደ ትከሻዬ ሸረብኩት። እንደ ብር ወለባ ቀጥ ብሎ የወረደው አፍንጫዬን ደህና አድርጌ በማየት ቅርጹን ከተፈጥሮ ውበት ጋር አገናዘብኩት። አይኔን ክፍት ክድና አድርጌ እንደ ጣቢያ ኮከብ አምቦ ገቦኩት።
كرانا كين تافين بمستاو توازوري شنت انا دالين تملكت كوت يجكن دين كجرباتي غران نس اثر كوت يجت عطو شين اندميدوك اسري كان شلاليت غران مسسل كوت قمتين كاليلوچو غارا ودادري درجاون بحسابي لكاوت بتقلالا سبئناي غدلت لينورو قرتو اكبابي كالوت قونجاجي توداداري لاغنينت አልቻልኩ ብቻዬን ያደረኩት አሳቀኝና እንደምንከትከት ብዬ በራሴ ሳቅ ነገር ግን ያቺ ዞብዞብ ያሮጊት በሐሳቤ መታ ፈገግታዬን አደበዘዘችው ወንድሜ ከማንም ዝቃጭ አይወልድም ያለችው ቃል ቀስ ብዬ በከንፈሬ ደገምኩት የኔና ዝቃጭ አይደለችም እንደ ቆንጆ ሴቶች ቆንጆ ናት ተናግራ ሰው አታስቀይምም ሴቶች ሲጣሉ አስታራቂ የታመመ ጠያቂ ናት በአካባቢው በሚኖሩ ሰዎች ዘንድ የተወደደችና የተከበረች ደርባባ መቤት ናት በጠቅላላ ሴት ወንዱ ያከብራታል ኑሪ ክበሪ ይሏታል